በህንፃ ኪራይ ላይ የተሰማሩት አቶ አብርሃም ብርሃኑ ከተቀራዮች ጋር የሚገቧቸውን ውሎች በየጊዜው ለማደስ ወይም ለማፍረስ ወደ ሰነዶች ማረጋገጫ ና ምዝገባ ኤጀንሲ ያመራሉ ታዲያ ኤጀንሲው ከዚህ ቀደም ይሰጠው የነበረው አገልግሎት ተገልጋዮችን ለእንግልት የሚዳርግ እንደነበር የሚገልጹት አቶ አብርሃም አንድን ጉዳይ ለማስፈጸም ጊዜ ጉልበትና አላስፈላጊ ወጪ ይባክን እንደነበር ይናገራሉ ከቅርብ ጊዜ ወዲህ ኤጀንሲው የዘረጋው የኤሌክትሮኒክ የአሰራር ስርአት ታዲያ ከዚህ ቀደም አቶ አብርሃምን ጨምሮ በሌሎች ተገልጋዮች ዘንድ ይነሳ የነበረውን ቅሬታ መቀነስ መቻሉን ነው ተገልጋዮች የሚገልጹት ከዚህ በፊት የነበረው በጣም ያው ወረፋ በጣም እንትን ያደርግ ነበር ያስቸግር ነበረ በሲስተምም አልነበረም አሁን ሲስተም ኦንላይን ሆኗል እነዚህን ነገሮች በጣም አስተካክሎታል በሰነዶች ማረጋገጫ ና ምዝገባ ኤጀንሲ የአይቲ ባለሙያ የሆኑት አቶ ጎይቶ ማባዲ የኤሌክትሮኒክ ስርአቱ ተገልጋዮች ባሉበት ቦታ ሆነው በቀላሉ የሚፈልጉትን መረጃ ማግኘት እንደሚያስችላቸው ገልጸው በተንቀሳቃሽ ስልካቸው አሊያም በኮምፒውተሮቻቸው የሚጠበቅባቸውን መረጃ ካስገቡ በኋላ የሚሰጣቸውን መለያ ቁጥር ይዘው ወደ ተቋሙ በመምጣት በቀላሉ ፍላጎታቸውን አሟልተው መሄድ እንደሚችሉ ይናገራሉ ለምሳሌ በእኛ ቤት በተቋማችን

ያ ከስተሞቻችን ተንገላቱ እንጂ አልተደሰቱ ኤጀንሲው የኦንላይን ቴክኖሎጂውን መጠቀም ለማይችሉ ዜጎችም ዘዴ እንዳለው ይገልጻል ቅርንጫፍ ስበት ቤቶች አካባቢ የነበሩ የጽፈት አገልግሎቶች አሉ እነዚህ ጽፈት አገልግሎቶች ኦንላይን መጠቀም የማይችልን ሰው ማገዝ በሚችልበት ደረጃ አዘጋጅተናቸዋል አሰልጥነናቸዋል አስፈላጊ መግባባት ከእነሱ ጋር ደርሰናል ቴክኒካሊ ማለት ነው ስለዚህ እነሱ ይሄ መጠቀም የማይችለው ከእነሱ ጋር መጥቶ አጽፎ የሚመጣበት ሁኔታ ተፈትሯል ማለት ነው ሰነዶችን አረጋግጦ መመዝገብ እንዲሁም የተመዘገቡትን አደራጅቶ በዘላቂነት በመያዝ ለመረጃና ለማስረጃ አገልግሎት እንዲውሉ ማድረግ ለሰነዶች ምዝገባና ማረጋገጫ ኤጀንሲ በአዋጅ የተሰጠው ተግባር ሲሆን ይህን በተቀላጠፈ መልኩ ለተገልጋዮች ለማድረስ የተዘረጋው የኤሌክትሮኒክ አገልግሎት ትልቅ አስተዋጽኦ የሚጫወት ነው እዚሁ ርዕሰ ጉዳይ ላይ እንቆያለን ተመልካቾቻችን እንግዳ ጋብዘናል ተጨማሪ ውይይቶች እንድናደርግ እንግዳችንን ላስተዋወቃችሁ አቶ ሙሉቀን አማራ ይባላሉ በፌዴራል ሰነዶች ማረጋገጫ እና ምዝገባ ኤጀንሲ ምክትል ዋና ዳይሬክተር ናቸው አቶ ሙሉቀን ስለመጡልን በጣም እናመሰግናለንጣምሰግናለሁ እንግዲህ ያው አገልግሎቱን በቴክኖሎጂ ማስደገፋችሁ እንደዚህ በጣም ብዙ ቁጥር ያላቸው ግለሰቦች መጣው ሲስተናገዱ በቡድንም መጣው ሲስተናገዱ ትልቅ ነገር ነው ያው ስራውን ቀለል ያደርግላቸዋል ነገር ግን ማህበረሰቡ ከሚፈልገው ብዙ ቁጥር ካለው ተገልጋይ አኳያ አሁንም ቢሆን ቅሬታዎች ይነሱበታል አንደኛው ነገር ያው በቀላሉ አገልግሎቱን የማግኘቱ ነገር ቴክኖሎጂ ተገጥሞ በቀላሉ አገልግሎቱ የማግኘቱ ነገር እና እንግልቶች ይስተዋላሉ የሚል ነው እና ምናልባትም ቅርንጫፍ ጽፈ ማስፋፋት ሊሆን ይችላል ወይ ደግሞ ሊሆኑ ቴክኖሎጂዎችን መጠቀም ሊሆን ይችላል እና የታሰበ ነገር ያለ ይሆን ያ ልክ ነው ያው ተቋሙ ሲያደርግ የነበረው በአዲስ አበባ ከተማ አሁን 14 ቅርንጫፎች አሉት አገልግሎቱ ፈላጊ በበዛበት ቦታ ነው ቅርንጫፉን የሚከፍተው የትኛው አንድ ክፍለ ከተማ ላይ ሁለት ሊከፍት ይችላል አገልግሎት ስፈላጊው ከበዛ ማለት ነው በዛ አግባብ ብዙ ይደናል 14 ቅርንጫፍ መክፈት ማለት ብዙ ነው ግን ቅርንጫፍ ፊዚክሊ እያሰፉ መሄድ በራሱ ውጤት አይደል ስለዚህ ህብረተሰቡ እኛ ጋር እየመጣ ከሚገለገል ብዙ ስቴፖች አሉ እነዛን ስቴፖች ባለበት ነው ብናቀልለት ቤቱ ቢጠቀም ኢንተርኔት ካለው ያው ኢንተርኔት ተጠቃሚው እኛ የሚታወቅ ነው ያን ያህል ብዙ እንትን አይደለም ስለዚህ ግን አብዛኛው መጠቀም የሚችለውን እዛ ካስቀረን መጠቀም የማይችለው ደግሞ ቢመጣ ስለዚህ እዚህ እየመጣ በእኛ ተቋም ላይ እየመጣ የሚፈጀው ጊዜ ቀንሳል ስለዚህ ነው ቅድም እንደሰማ ነው ቢያንስ ኢንተርኔት መሙላት የማይችል ሰው ካለ ወደ ተቋሙ እንኳ ቢመጣ ተቋሙ አካባቢ ያሉ የትኛውም ኢንተርኔት ሴንተር መሙላት ይችላል በኢንተርኔት ሴንተር አጋዦች ያው ታይፕ ሰዎች ይኖራሉ ራሱ የሚችል ሰው ከሆነ ደግሞ ዛሬ ደግሞ ያው ሞባይል እንደምታዩት ሁላችንም እጅ በሞባይልም ጭምር መብላት ይቻላል ዛትማች በጣም ቀላል ነው ሲስተሙእና እያገዝ ነው ያለው ሲስተም ለምሳሌ አብዛኛው እኛ ጋር የሚመጣው ውክልና የሚፈልጉ ናቸው ውክልና ሊሰጡ የሚመጡ ተገልጋዮች ናቸው ይሄ ወደ 54 ፐርሰንት የሚሆነው ተገልጋይ ለውክልና ነው የሚመጣው እንደዛ ከሆነ ውክልናን በቴክኖሎጂ ማስደገፍ ማለት በራሱ 54 ፐርሰንት የሚሆነውን ተገልጋይ በቴክኖሎጂ እንዲደገፍ ማድረግ ነው ያስር ውክልና ብቻ አይደለም አገልግሎቱ በጣም ብዙ ነው እኛ ጋር ቢያንስ አሁን ባለው ደረጃ ወደ 53 አይነት አገልግሎት የሚፈልግ ተገልጋዎች ይመጣሉ ከዚህ ውስጥ ግን አንዱ ውክልና ወደ 54 ነው ስለዚህ ውክልና ላይ ነው ቅድሚያ የሰራ ነው ሌላው የሚንቀሳቀስና የማይንቀሳቀስ ንብረቶች የማስተላለፍ ውል በሽያጭ ሊሆን ይችላል በስጦታ ሊሆን ይችላል ይህንን ነው በቴክኖሎጂ እንዲደገፍ ያደርግ ነው ትልቁ የሰራ ነው ምንድን ነው ማንኛውም ውል ተዋዋይ ወደኛ ወገን ሲመጣ በህግ አግባብ የተዘጋጀ ውል አዘጋጅቶ መምጣት እንዳለበት ህግ ይደነግጋል እኛ ጋር ሲመጡ አዘጋጅቶ የመጡት ውል ስህተት ከሆነ ከህግ ጋር እኛ ካለው ከየትኛውም ህግ ጋር የሚቃረን ከሆነ እንዲያስተካክሉ ይመለሳል እዚህ ጋር ነውን ቅሬታ ያለው ስለዚህ እንዲመለስ ምክንያቱም ከህግ የሚቃረን ከሞራል የሚቃረን እኛ ጋር ማረጋገጥ ህግም ስለሚከለክል ማለት ነው እቺን ግን ቴምፕሌት ካዘጋጀንላቸው ኦንላይን ፕሮቫይድ ካደረግንላቸው የእኛ ቴምፕሌት አኮርዲንግ ቱ ህግ የተዘጋጀ ስለሆነ መመላለስ የሚባል ነገር የለም ኢንኬስ እንኳ ቢመጣ እኛ ጋር የመጣው ዲጂታል ዶክመንት ስለሆነ እዛው ነው የምናስተካክለው ስለዚህ ይሄ የመመላለሱን እንትን ሙሉ በሙሉ አስቀርቶታል ስለዚህ ወጪንም ብናይ ሲመላለስ ውጪ የሚያጽፍባቸው የተለያዩ ቦታዎች ሊሆኑ ይችላሉ ምናልባትም የታክሲ ወጪ ሊያወጣ ይችላል የትራንስፖርት ወጪ ሊያወጣ ይችላል ያጻፍበት ቦታ ለመድረስ አሁን ግን እኛ ጋር ያ በሙሉ ይቀራል እንደገና እንደ ዲጂታል ዶክመንት እየተፈጠረ ነገ ያውል ቢፈለግ በቀላሉ ማግኘት የሚቻልበት ምክንያቱም ውሉ በራሱ ተረጋግጦ ከተመዘገበ በኋላ የባለ ጉዳዩ ነው ነገ መጥቶ ሊጠይቅ ይችላል ሊጠፋበት ይችላል የሌላ አገልግሎት የፍትህ አካላት ሊጠይቁ ይችላሉ የዛን ጊዜ በአጭር ጊዜ ማውጣት በሚያስችል መልኩ በዲጂታል መልኩ ሰነዱ እንዲደራጅ አግዘዋል ይሄ በርካታ ውጣውረዶችን የቀነሰ ነው ቀደም ሲል ከነበረው የማናውል አሰራ መልካም ምናልባት ሁለት ነገሮችን አነሱ ወደዚህ የዲጂታል ሲስተም ከቀየራቸዋቸው የተግባራት መካከል ሌሎቹስ ምንድን ናቸው የትኞቹ አገልግሎቶች ተቀይረዋል ከተገልጋዮቹስ ምንድን ነው እየጠበቃቸው ያላችሁት ያጣቸዋቸው ነገሮች ካሉ ማብረው ቢገልጹልኝ ደስ ይለኛል ጥሩ አሁን ወደ 19 አይነት አገልግሎቶች ነው በኦንላይን ሊደገፍ ያደረግ ነው ከዚህ ውስጥ ቀደም እንዳልኩት ሶስቱ ውክልናዎች ናቸው የመጀመሪያው ጠቅላላ ወይም ልዩ ውክልና ምንለው ነው ሁለተኛው የጠበቃ ውክልና ምንለው ነው ሶስተኛው የቤተሰብ ውክልና ነው እነዚህ ነው በጋራ 54 ያልናቸው ቀደም ከሶስቱ ውጪ ስምንት አይነት ንብረት ማስተላለፍ ንብረት ማስተላለፍ በሽያጭ ስምንት አይነት ናቸው ተሽከርካሪ መኖሪያ ቤት ድርጅ የተሽከርካሪ አካል ምናምን እያለን እንጠቅሳቸዋለን ኦንላይኑ ላይ በዝርዝር አሉ ሌላው ስምንት ደግሞ ንብረት ማስተላለፍ በሽያጭ ብለናል ስምንቱ ንብረት ማስተላለፍ እንደገና ደግሞ በስጦታ ስምንት አይነት አለ አንድ ላይ ወደ 19 አይነት አገልግሎቶች ናቸው እነዚህ ንብረት ማስተላለፍ ውሎች ራሳቸው ወደ 24 ፐርሰንት ናቸው ቅድም ወደ 54 ምናም ብያቸዋለሁ ቢደመር ከሰባ ኦልሞስት ለሰማኒያ የተጠጋ ነው ሌሎቹ ትልልቅ ጉዳዮች ናቸው ግን ደግሞ ፍሪኩንትሊ የማይመጡ በአብዛኛው እና ደግሞ አልፎ አልፎ የሚመጡ ናቸው ለምሳሌ የንግድ ማህበራት መመሰቻ መተዳደሪያ መመዝገብ ቃለ ጉባኤ ምዝገባ የክራይ ውሎች አሉ እነዚህ እነዚህ ደረጃ በደረጃ በዚህ ዓመት እንኳ የክራይ ውሎችና ሌሎች ውሎችን በኦንላይን እናስደግፋቸዋለን ስለዚህ በአብዛኛው ማለት ይቻላል 85% ወይም እስከ 90% የሚሆኑትን ስራዎች በእንደዚህ በኦንላይን አፕሊኬሽን እንዲደገፉና ሰው ውሌ ማዘጋጀቱን በራሱ ምንም አይነት ሌላ ቴክኒካል እውቀት አይጠይቅም ታይፕ የሚደረገውም ነገር ብዙ አይደለም ስሙን ነው ታይፕ የሚያደረገው አብዛኞቹ አድራሾች ይታወቃሉ ውስጥ ሊስት መምረጥ ነው ብቻ ታይ ያደርጋል ማለት ነው ስለዚህ ታይፕ የሚደረግ ነገር ይቀራል እዛ ላይ የሚሰጣቸውን ነገሮች ቲክ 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 ያደረጋል ውሉ ራሱ ሲስተሙ ነው የሚያዘጋጀው የውል ሰርተፍኬት ያዘጋጅና ና ኮንፊርም ሰሚት እኛ ጋር ሲመጣ ያው ህግም ስለሚያስገድድ ነው እንጂ ብዙ ነገሮች እዛ ማለቅ ይችላሉ እኛ ጋር መጥቶ በአካል ተገኝቶ መፈረም ህግ ያስገድዳል ምክንያቱም ካፓሲቲ አለ ወይ የመፈረም የሚለውን ይታያል ሌሎች ደግሞ ተያያ ማስረጃዎች ንብረት ሊሸጥ ከሆነ የንብረት ባለቤትነቱን ማስረጃ ምናም ስለሚያመጣ እሱን ለማየት ነው ያን አይተን እኛ ጋር ብዙ የሚቆየው ነገር የለምና ሌሎቹም ደረጃ በደረጃ እናስገባቸዋለን በዚህ ቴክኖሎጂ የማይደገፍ አሁን ባለን ደረጃ ሲስተም አይኖረንም ማለት ነው በሂደት እንዲህ ብዙ ቁጥር ያላቸው የማህበረሰብ ክፍሎች እናንተ ጋር መጠው አገልግሎቱንም ቴክኖሎጂ መሰረት ማድረጋችሁ ትልቅ ነገር ነው የነሱ የሚችሉ ነገሮች ተራማጅ ናቸው ሀሳቦቹ ሌላ ጊዜ ደግሞ በሰፊው እነጋገራለን ለዛሬ ግን ግንዛቤ ይፈጥራል ብለን ያነሱልን ነጥቦችን አመስግነን ብንሰነባበት መልክ አመሰግናለሁ